ወደ እንግዲህ ዛሬ የምንመለከተው ሬድ ላይት አብርተው ቀይ ላይት በማሳየት እዚህ ጋር ኤልኢዲ ለማይከፍቱ ሪሲቨሮችን ይሆናል ማለት ነው። ልክ እንደዚህ በምናበራበት ሰዓት ሌላ ነገር ወይም ደግሞ እዚህ ጋር ዲስፕሌይ አያመጡም። ሪሞትን በምንቀይርበት ሰዓት ስንጠቀም ምን ማለት ዲስፕሌይ አያመጡም። ለሙከራ ያህል ግን ስንከፍተው መጀመሪያ ፈርስት ላይ ሎጎውን ብቻ ነው የሚያመጡት። እስቲ እዚህ ጋር እንመለከታለን። እዚህ ጋር ሪሲቨሩ እናጠፋውና እናበራዋለን። ኮምፒውተር እዚህ ጋር ሎጎ ይመጣል። ከሎጎ በኋላ ግን ምንም አይነት ዲስፕሌይ የለውም። ስለዚህ እንደዚህ አይነት ፕሮብሌሞችን ዛሬ እንዴት ፊክስ እንደምናደርግ አብረን በጋራ እንመለከታለን ማለት ነው። አብራችሁ ነው። ስለዛ ችግሩ የሶፍትዌር ችግር ነው። ይሄን ፊክስ የምናደርገው እንዴት ነው? እነዚህ ሪሲቨሮች በባህሪያቸው አርኤስ አልተገጠመላቸውም። የጃምፕ ብቃቱ ወይም ደግሞ ጃምፐር ላይ ተሰጥኦ ካላችሁ እዚህ ጋር ዝም አድርጌ ባሳያችሁ አንዴ እዚህ ጋር ልክ እንደምታዩት አርኤክስ ግራውንድ እና ቲኤክስ አለ ማለት ነው። እነዚህን በይዳችሁ በአርኤስ 232 መስራት ትችላላችሁ። ኤፍሮም ፕሮግራመር ያክላላችሁ ደግሞ እነዚህን ስፔሻል ኤፍሮም ፕሮግራመር በመጠቀም ዛሬ እንዴት ፊክስ እንደምናደርግ አብረን በጋራ እንመለከታለን ማለት ነው። የመጀመሪያ ስራችን የሚሆነው ሪሲቨሩ ኦን እንደዚህ ከነበረ በማጥፋት ኦፍ እናደርጋለን። ከዛ ይሄንን ኤፍሮም አይሲ እንነቅለዋለን። ኤር ብሎር ስንጠቀም ከ300 ዲግሪ ሴልሺየስ በላይ ባናሳልፈው ተመራጭ ነው። ከስር እዚህ አካባቢ ሬዚስተሮች፣ ካፓሲተሮች፣ ኤስኤምዲ ኮምፖነንቶች ስላሉ ጥንቃቄ ማድረግ አለብን ስንነቅል። እሺ ኦልሞስት እንደምታዩት ተነቅሏል። ይህ የኤፍሮም ፕሮግራመር መቆንጠጫ ነው። እዚህ ላይ ስናስቀምጥ ዶቷን ፊት ለፊት ነው የምናደርገው፣ ልክ እንደዚህ ማለት ነው። እንደዚህ ከዛ እንለቀዋለን። አቀማመጧ ዶቷን እንደምታዩት እዚህኛው ፊት ለፊት ትሆናለች ማለት ነው። ሰላም አለይኩም። እንደዚህ እንዳለች ቀጥታይን እዚህ ላይ እንደዚህ አስገብተን ኢምፕረስ በተኑን ፕረስ እናደርጋለን። እዚህ ጋር ያለችው ዶት ከዚህ ጋር ትይዩ መሆን አለባት ማለት ነው።
አሁን ጨርሰናል። ምን አደርጋለን እዚህ ጋር እቺን ሎጓን ኦፍ በማድረግ እነዚህን ፕረስ በተን በመጫን አይሲዋን እናወጣለን ማለት ነው የፍሮሟን። እሺ ከዛ ይሄን እንነቅለዋለን። ይሄንን አይሲ የነቀልነውን ማለት ነው በነቀልንበት ቦታ ላይ ነው መመለስ ያለብን። ያ ማለት ምንድነው ዶቷ ወይም እቺ አንድ ቁጥሯ ፖይንቷ በፖይንት ወዛ በአንድ ቁጥር ላይ ነው መቀመጥ ያለባት። እቺ ጋር ዶት ታያቻለች ቤት አያው እቺ የሪሲቨሩን እዚህ ጋር በመመልከት እቻት የአይሲዋ ቦታ ማለት ነው። እዚች ላይ ልክ እንደዚህ ሰርክል ወዳለበት በኩል አንድ ቁጥሯ እናደርጋለን። እንደዚህ ስናስቀምጣት እንዴት ትመጣለች ማለት ነው። مرحبا سلام الحمد لله ወል እንደዚህ ሆኖ ከጨረስን በኋላ እዚህ ጋር እናበራለን። ከዛ ቡት ሎጎ እናያለን። እዚህ ጋር እንደምታዩት አሁን አለ ያ የሚገርም ሁኔታ ከፍቷል። ይሄው እንደምታዩት መጥቷል። ምንም ቻናል ድርድር ስለሌለው ነው። እዚህ ጋር ቀይረን መመልከት እንችላለን። እዚህ ላይ እንዳለ እንደዚህ አድርገን እስኪ እንየው። እዚህ ጋር ስናደርገው እንደዚህ ነው። ለማንኛውም ይሄንን ይመስል ነበር የዛሬ ቪዲዮአችን። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ቸር ሰንብቱ ብለናል። Thanks for watching.